ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምንሰንብታችኋል። በዛሬው ዝግጅታችን የውሃ ሀብታችን በመጠቀም ረሃብን ለማጥፋት ይቻላል ወይ ብለን የምንጠይቅበት ፕሮግራም ይሆናል። በዚህ ጉዳይ ላይ ለረጅም ጊዜ ያጠኑ፣ ያሰቡ፣ የተመራመሩና የሰሩ ባለሙያ ይዤላችሁ መጥቻለሁ። እኔ ግሩም ታሪኩ ነኝ። እንግዳይን ኢንጂነር ታደሰ ኃይለስላሴን እጅግ አድርጌ አመሰግናለሁ። ኢንጂነር ታደሰ ኃይለስላሴ ላለፉት 50 ዓመት በላይ በምህንድስና ዘርፍ ተሰማርተው የሰሩ ባለሙያ ናቸው። የበርታ ኮንስትራክሽን መስራችና ስራ አስኪያጅ ናቸው። ከግል ህይወታቸው እንጀምራለን። ኢንጂነር እንኳን ደህና መጡ። እንኳን እዚህ ስለጋበዛችሁኝ አመሰግናለሁ። ምናልባት ከግል ህይወቶ ብንጀምር ኢንጂነር፣ እስቲ ከትምህርት ቤት ጀምሮ ያሉትን ህይወት ባጭሩ ይንገሩንና ዛሬ ወደ ተነሳንበት ርዕስ ደግሞ እንሸጋገራለን። አባቴ ባላገር ነው፣ ገበሬ ነው። ከዛ አዲስ አበባ መጣሁ። በልዩ ምክንያት አጋጣሚ አዲስ አበባ መጣሁ። ተፈሪ መኮንን ትምህርት ቤት አዳሪ ትምህርት ቤት ተማርኩ። ከሁለተኛ ክፍል እስከ 12ኛ ተፈሪ መኮንን አዲስ አበባ አዳሪ ሆኜ ነው የተማርኩት። ከዛ ማትሪክ ፈተና አለፍን። መሐንዲስ ኮሌጅ የሚባል አለ አዲስ አበባ ውስጥ። መሐንዲስ ኮሌጅ ነበር ያን የሚባለው፣ ቴክኖሎጂ ፋክልቲ የሚባለው ማለት ነው። ቴክኖሎጂ ፋክልቲ አሁን ነው፣ ያኔ መሐንዲስ ኮሌጅ እንለዋለን። እዛ ነው የተማርኩት ምህንድስና ትምህርት። ከዛ ግራጁዌት አደረግኩ። ይሄ እንግዲህ የትምህርቴ ደረጃ እዚህ ድረስ ነው። እንም ትምህርቴን ከጨረስኩ በኋላ ለመጀመሪያዎቹ 5 ዓመታት ማንቴሊ እንዲ ኩባንያ የሚባል አንድ ትልቅ የጣሊያን ኩባንያ ውስጥ ተቀጥሬ ሲቪል ህንፃዎችን ስርዓት ልምምድ አድርጌ ጨርሻለሁ። የፖስታ ሚኒስቴር ጠቅላይ ፖስታ ቤት የቴሌ ሄድ ኦፊስ ቸርችል ጎዳና ላይ ያሉት እዛ ላይ ገብቼ እዛ ስራ ተቀጥሬ እሱን ሰራሁ። ከዛ በኋላ ከጓደኛዬ ጋር ሆነን የበርታ ኮንስትራክሽን የሚባለውን ጀመርን። እስከዛሬ ድረስ እንግዲህ በዛ ስራ ላይ ነው ያለሁት። ለምንድን ነው በርታን መጀመር የፈለጉት? በጊዜው በዛ ደረጃ የሚሰራ ብዙ ድርጅትም አልነበረም እና ያንን ድርጅት ለመመስረት ያነሳሳዎት ምንድን ነበረ? በጨዋታ በወሬ የኢትዮጵያ ኮንትራክተሮች አልነበሩ፣ የነበሩት ጣሊያኖች ናቸው በሙሉ። አንድ ክፍለ ዮሐንስና አንድ ብቻ ኢትዮጵያዊ ኮንትራክተር ነበሩ የድሮ። ሌሎቻችን ጣሊያኖቹን ለመተካት ብዙ ጉጉት ነበረን። በዛ ምክንያት እንኳን አይደለም እነሱ ጋር የተቀጠርኩት። ነገር ግን ያንን ስራ ልምድ ካገኘው በኋላ ሁሉም ሰው የግድ የራሳችንን ስራ እንድናቋቁም የራሳችንን ኩባንያ እንዳቋቁም ብዙ ገፋፉን ስለነበረ ኮንስትራክሽን ኩባንያ አቋቋምን እና በዛ ነው የቀጠልነው እንጂ እንዲሁ ታስቦበት ታልሞበት የተሰራ አይደለም። ኢንጂነር፣ እንግዲህ አሁን በዋነኝነት ዛሬ የምንነጋገርበት ጉዳይ ከዚህ ከውሃ ሀብታችን ጋር የተያያዘ ነው። ግድቡንም ደግሞ እንመለከታለን፣ አባይን ጉዳይ እንመለከታለን እና እርስዎ ለብዙ ዘመን እንግዲህ በዚህ ጉዳይ ላይ ሲያስቡበት ሲያጠኑበት የቆዩት ጉዳይ ነው እና ይሄ ግድብ ተገድቦ አሁን እንግዲህ ወደ መጠናቀቁ ደርሷል። ኃይል ማመንጨት የሚጀምርበትም ጊዜ ደርሷል እና ምን ተሰማዎት? አሁንም ቁጭት ነው። ይሄ ህዳሴ ግድብ በመሰራቱ በጣም ደስ የሚለኝ ነጥብ አለ። ምንድን ነው እዛ ላይ ነጥቡ? ኢትዮጵያውያኖች እንድንተባበር፣ ኢትዮጵያውያኖች እንደ ሀገር እንድናስብ በጣም ጠቅሟል ይሄ ግድብ። ግብጾች በጣም ይንቁናል፣ በጣም በጣም ይንቁናል። የሚንቁን ምክንያት የእኛን ሀብት እነሱ ወስደው እነሱ አድገውበታል፣ እኛ አላደግንበትም። እና እንግዲህ በእነኚህ በሁለቱ አንዱ በማስተባበሩ በጣም እደግፋለሁ የዚህን ግድብ መሰራት። ሁለተኛ ደግሞ ከንቀትም ወጥተን ራሳችንን ችለን ይህን ግድብ መስራታችን እና መጨረሳችንን በጣም እፈልገዋለሁ።
በሶስተኛ ደረጃ መብራት አመንጭቶ በመብራት በመጠቀም መብራት በመሸጥም ገንዘብ በማግኘት አገራችን ይሻሻላል። ስለዚህ በዚህ ምክንያቶች የግድቡን መሰራት በጣም እደግፋለሁ። በሌላ በኩል ምቆጭበት የውሃን ጥቅም የኢትዮጵያ ሕዝብ አላወቀም። ውሃ ለብዙ ነገሮች ይጠቅማል፣ ለበጣም ለብዙ ነገሮች ይጠቅማል። ከሁሉም በላይ ትልቁ ጥቅሙ ለግብርና በኢሪጌሽን ምግብ ማሳደግ ነው። ያንዳንዱ አትክልት አዝርዕት በሙሉ የሚበቅለው በውሃ ነው። ስለዚህ ለውሃ አልተጠቀም፣ ይህ ግድብ ለውሃ እንድንጠቀምበት አይጠቅመንም። መብራት አመንጭቶ ለነሱ ነው የሚሄድላቸው። ለዳው ድሮ ጀምሮ ውሃ ወደ እነሱ ወደ ግብጽ ስለሚሄድ አሁንም ያንን ውሃ ወደዛው ነው ዞላቸው የሚሄደውና ያ ቁጭት አለ፣ በሆዴ አለ ያ ቁጭት። ስለዚህ ምን መደረግ አለበት ነው ቢሉት፣ እርሶ ቀደም ብለንም ስናወራ ውሃው ኃይል ማመንጨት ብቻ አይደለም፣ ምናልባት የተሻለ ሌላ ጥቅም ላይ ልናውለው እንችላለን ይላሉ። ቅድም እንዳነሳሁልህ ውሃ ብዙ ጥቅም አለው። ውሃ በጣም ለብዙ ነገሮች ይጠቅማል። አንዱ ለትልቁ ጠቃሚነቱ ለእርሻ ብናውለው ብዙ ሺህ ብር የሚያመጣውን ኤሌክትሪክ ማመንጨት ላይ ስናውለው አንድ ብር ብቻ ነው የሚያመጣው። አንድ እጅ ከአንድ ሺህ እጅ ጋር ነው ጥቅሙ ሲታይ። እንግዲህ ትንሽ ሂሳቡ ላይ ትንሽ ትምታታ ይሆናል። ኤሌክትሪክ ሲመነጭ ተዳፋት ይፈልጋል። ስለዚህ በተዳፋትህም ብዛት ነው ኤሌክትሪክ የምታገኘው። ሆኖም ውሃን መጠቀም ያለብን ለግብርና ነው። ኢትዮጵያችን የሁሉ ረሃብ፣ የሁሉ ውርደት የደረሰብን፣ የሁሉ ችግር የደረሰብን ውሃችንን ለግብርና ስላላዋል ነው ነው። ስለዚህ እንዲያውም ዛሬ ተንገብግቤ እዚህ ለመምጣትና ይህንን ለመግለጽ የፈለግኩት ዋናው ነገር የአባይ ውሃ ለኢትዮጵያም አይበቃ፣ ለራሳችን ሳይበቃን ለሰው አሳልፈን መስጠት የለብንም የሚል ነው የድሮ ጀምሮ አቋማችን። የድሮ ጀምሮ ያለኝ አቋም የኔ ብቻ ሳይሆን የብዙ ምሁራኖች አቋም ውሃውን ለግብርና ተጠቅመን በቂ ምግብ እንኳን ማምረት አለብን። አሁን ኢትዮጵያ በቂ ምግብ አታመርትም። ለራሷ ሕዝብ ለራሷ ልጆች በቂ ምግብ አታመርትም። ከሰላሳ ከአርባ ዓመት በኋላ ደግሞ 200 ሚሊዮን ይደርሳል የኢትዮጵያ ሕዝብ። ስለዚህ ምን ልንበላ ነው? እንደ ሀገር ለመኖር እንደ ሀገር ጎበዝ ጎበዝ ኢትዮጵያኖች ለማፍራት ምግብ ተመጣጠነ ምግብ ማቅረብ ያስፈልጋል። ያንን በልመና እስከ መቼ ነው? ህይወታችን ሙሉ ስንለምን እንደዛ ነው። ያው እፍረታችን ያለው ለማኞች ናችሁ፣ ረሃብተኞች ናችሁ እያሉ ነው የሚቀልዱብንና ዓለም የሚሳለቅብን እንደዛ ነው። ደግሞ እውነት ነው፣ እውነት ነው። ኮታቸውን ቁርሳቸውን እየተዉ ለእኛ ምግብ እንዲሆን የላኩበት ጊዜ አለ። የዓለም ህዝብ እንደዛ ነው የመገበን። ከዚህ መውጣት አለብን። ከዛ ለመውጣት በዚህም ብትለው በዛም ብትለው አለ ውሃ ግብርና ሊካሄድ አይችልም። እና አሁን በአሁኑ ሰዓት ኢትዮጵያ ነገር ሁሉ ተባብሶ ጭንቀት ውስጥ የገባ ነው። ለወጣቱ ስራ አልሰጠንም፣ ወጣቱ ስራ የለውም። በዚህ ምክንያት ብዙ ኢትዮጵያውያኖች ስራ ፈት ናቸው። ይህ ሁሉ ድንጋይ ውርወራ፣ ይህ ሁሉ ብጥብጥ የምታየው ስራ ስለሌለው ነው። በሁለተኛ ደረጃ የውጭ ምንዛሬ የለንም። ወደ ውጭ የምንልከው ምርት ተወዳዳሪ ምርት አምርተን ልከን ገበያ ላይ ለመወዳደር አልቻልንም፣ ወደፊትም አንችልም። ከባድ ነው፣ በጣም ከባድ ነው። ስለዚህ እነኚህ ሁለቱን ለመፍታት ሁለቱን ችግሮች መልክ ለማስያዝ ግብርና ላይ ማተኮር አለብን። ግብርና ላይ ደግሞ ማተኮር ማለት እንደ ኢትዮጵያ ገበሬ አይደለም ያሆኑ። አዎ፣ ወደዛ ከመሄዳችን በፊት ኢንጂነር፣ አሁን ለምሳሌ ውሃውን ለእኛም አይበቃንም ብለዋል። ይሄኛውን ግድብ እንኳን ለመስራት እንግዲህ ያለውን ፈተና አይተዋል።
ያለውን ግብግብ ተመልክተዋል። ውሃውን ለሚለቀቀው እንኳን በብዙ ድርድር በብዙ ፈተና በብዙ ግፊት በብዙ ዲፕሎማሲ ነውና የሚሆን ነገር ይመስሉታል ወይ? ውሃውን እዚህ አስቀርተን ከጎረቤቶቻችን ጋር ያለን ግንኙነት ምን ይሆናል? መቼም ሳትለፋ ሳትደክም ምንም ነገር አይገኝም። ምንም የጣፈጠ ነገር ጥሩ ነገር ሳትደክም አታገኝም። ይሄ የታወቀ ነው። ይሄን መካድ የለብንም እና ጥሩ ነገር ለማግኘት በጣም መልከም አለብን ሁላችንም። እናት አንድ እናት አንድ ልጅ የምትወልደው የምትወደው ልጇን የምትወድበት 9 ወር ተሸክማ መከራ አይታ መግባ ከራሷ የበለጠ ተንከባክባ አሳድጋ ነው። ይሄ በጣም ከባድ ስራ ነው። እኛም እንደ ሀገር እንደ ራሳችን እንድንችል ከተፈለገ ከባድ ስራ መስራት አለብን። ከባድ ስራ ማለት ደግሞ የራሳችን ውሃ ለሰው ለሌሎች አሳልፈን ከመስጠት በፊት ራሳችን መመገብ አለብን፣ ራሳችንን መቻል አለብን። ስለዚህ ከባድ ስራ ነው ይሄ። ግብጾችን ሱዳኖችን አሳምኖ ኢትዮጵያም ውሃ ያስፈልጋታል ለእናንተ ብቻ አንለቅም ብለን ውሃችንን መያዝ ከባድ ስራ ነው። ይህንን መሪዎቻችን እስከዛሬ የነበሩ ንጉሶቻችን በሙሉ ሲዝቱ ነው የምንሰማው እንጂ ውሃውን ለማቆም አቅሙ እውቀቱም የላቸው። ላሊበላ ንጉስ ላሊበላ ጀምሮ እስከዛሬ ይወራል እንጂ ማንም ንጉስ አላቆመውም። ይህንን የአባይን ፍሳሽ ዓለም ከተፈጠረ ጀምሮ ወደ እነሱ ጋር ወደ ግብፅ እየፈሰሰ ነው ያለው። ግብጾች ደግሞ አሁን እየተጠቀሙበት ነው። ያለፈው 50 ዓመት ያለፈው 100 ዓመት ጥሩ አድርገው ተጠቅመውበታል። ከዛ በፊት እንደኛው ዝም ብሎ ነበር የሚሄድበው እነሱም ሀገር። ዞሮ ዞሮ ኢትዮጵያውያኖች በውሃችን ካልተጠቀምን እንደ ሀገር መቀጠል እንደ ሀገር ንጹህ ጭንቅላት ጉብዝና ያለው ጎበዝ ያለው ጭንቅላት ኢትዮጵያውያን መፍጠር አንችልም። አቅንጭራ ነው የምትለው እንዲ አቅንጭራ ምግብ አታችሁ እኮ ግማሽ ሰው ናችሁ እያሉ እየቀለዱብን ነው። አሁን በዓለም ላይ የሚነገረው ኢትዮጵያውያኖች በቂ ምግብ አትበሉም፣ በዚህ ምክንያት ጭንቅላታችሁ በደንብ አልፋፋም፣ ሰውነታችሁ በደንብ አልፋፋም እያሉ ምሁራኖች እየተናገሩ ነው። ስለዚህ ይህንን በጥራት ማወቅና መጋፈጥ አለብን። ይህን የግድ መጋፈጥ አለብን ነው የሚሉት ግብጾች እኮ። እንደውም አሁን ከእርሻ ኢኮኖሚያቸውን ከእርሻ ከተመረኮዘ ግብርና ኢኮኖሚ ወደ ኢንዱስትሪው እየተሸጋገሩ ነው አይደለም? አዎ፣ በጣም በጣም። በፊት የዛሬ 50 ዓመት ፕሬዚዳንት ናስር ከመምጣታቸው በፊት ከኛ ይባሱ ነበሩ። ምክንያቱም ምንም ዝናብ ስላልነበራቸው በክረምት አባይ እንደ ጎርፍ ሆኖ ሮጦ ያመልጣቸዋል። ሄዶ ሜዲተራኒያን ባህር ነው የሚገባው። ፕሬዚዳንት ናስር ሲመጡ ያደረጉት ይህንን አባይን ገድበው የአባይን ፍሳሽ በቁጥጥር ስር አደረጉ። በቁጥጥር ስር አድርገው በዛ በሚፈለገው ልክ እየተለካ ለገበሬው እየተሰጠ እርሻቸውን በጣም አስተካክለው ሰሩ። በፊት ጎርፍ ያጥባቸው ነበረ፣ በጣም ያጥባቸው ነበረ። ከዛ በኋላ ግን ግድቡ ከተገደበ አስዋን ግድብ ከተገደበ በኋላ ማናቸውም የግብፅ ገበሬ ጥሩ እያመረተ በትክክል እያመረተ በበጋው ጊዜ እያመረተ ለራሱ ምግብ አገኘ፣ ለውጮችም እያመረተ ይሸጣል። በዚህ ገንዘብ ተነስተው ኢንዱስትሪ ውስጥ ገብተዋል። አሁን በዚህ ገንዘብ ተነስተው ሱዌዝ ካናልን ትልቅ አድርገዋል፣ አሻሽለዋል። ስለዚህ አሁን በአሁኑ ጊዜ ግብጾች ይሄ በግብርና የሀገር ውስጥ እንካማቸው ወደ 120% ነው። በፊት 90% እንደኛው በግብርና ብቻ ነበር የሚተዳደሩት አካባቢ ነበር። አሁን 20% ብቻ ነው፣ 20% ነው ከግብርና የሚያገኙት ጥቅም። ስለዚህ እኛ ግን ያው ምንም ዜሮ ነው የኛ ናሽናል ምርታችን፣ የሀገር ውስጥ ምርት በጠቅላላው አሁን በቅርቡ እኮ ተናግረውታል ዶክተር አብይ 3 ትሪሊየን ብር ነው። እና እቺ ከምንም የምትቆጠር አይደለችም። ያንድ የዩኒቨርሲቲ ባጀት አትሆንም ውጭ ሀገር ባሉት። ስለዚህ ኢትዮጵያኖች ድሀ የሆነው በዚህ ነው። ግብጾች ደግሞ ተሸጋግረዋል፣ አሁን ወደ ኢንዱስትሪ ገብተዋል። የግብርናው እንካማቸው
የግብርና ገበያቸው በጣም ቀንሷል። ኢንጂነር እንግዲህ እንደሚታወቀው እርሶ ሚሉት ውሃችንን ተጠቅመን ግብርናችንን በመለወጥ ከረሃብ እንወጣለን። እንዴት? ከብዙ ብቻ ሳምናን በጣም ሀብታም እንሆናለን። ከአረብ ከእያንዳንዱ ሀገር አረብ ሀገር ኩል እንሆናለን። ውሃችንን ተጠቅመን ግብርና ሰርተን በጣም ሀብታም እንሆናለን። እንዴት? እሱን ያስረዱ። እሱን እኮ ጽፌዋለሁ እዚህ። አሁን ገርማል። 2 ቢሊዮን ሜትር ኪዩብ ውሃ ለዘመናዊ ትንሽ ጭንቅላት ላለው ገበሬ ከሰጠን 1 ትሪሊዮን የኢትዮጵያ ብር እናገኛለን በዓመት። ምን ማለት ነው ይሄ? አንድ ሄክታር ጤፍ አምርተን ውጭ ሀገር ብንሸጥ በጣም ብዙ 10 ሚሊዮን ኢትዮጵያ ብር ከአንድ ሄክታር ላይ እናገኛለን። እሱን ነው የጻፍኩት እኮ። ከአንድ ሄክታር 10 ሚሊዮን ብር እናገኛለን። ለእያንዳንዱ ገበሬ 3 ሚሊዮን ብር በዓመት እንከፍላለን። ይሄ ህልም ነው ብለው ቅዠት ነው ታደሰም የሚናገረው ማለት ትችላላችሁ። ግን የኔ እንትን አይደለም፣ የኔ ግኝት አይደለም፣ የኔ አይደለም የፈለሰፍኩት። የግብርና ምሁራኖች 5 ናቸው። እነሱ አጥንተው ኤክስፐሪመንት ሰርተው ከአንድ ሄክታር በአንድ አዝመራ 85 ኩንታል ድረስ ማምረት ትችላላችሁ ብለዋል። ጥናታቸውን አያይዤላችኋለሁ። ማንበብ ከቻላችሁ ጥናታቸውን አያይዤላችኋለሁ። 85 ኩንታል አሁን የኢትዮጵያ ገበሬ እያመረተ ያለው ከ10 እስከ 20 ኩንታል በሄክታር በዓመት። እነኚህ ምሁራኖች 5 ናቸው፣ ስማቸውም አለ። እነሱ በአንድ አዝመራ 85 ኩንታል ታመርታላችሁ ከአንድ ሄክታር። 3 ጊዜ እንኳን ብታደርገው ወደ 250 ታገኛል። 4 ጊዜ ብታመርት 360 ታመርታለ። ይሄ ትልቅ ሪቮሉሽን ነው ኢትዮጵያ ውስጥ ይሄ ቢሰራ። ይሄ ደግሞ ይቻላል፣ ቀላሏ ስራችን ነች። ስለዚህ እውቀት ይጠይቃል። እውቀታም እነኚህ ሰዎች እውቀቱን አግኝተዋል። በአንድ ሄክታር 85 ኩንታል በአንድ አዝመራ ብዙ አልጠየቁም እነኚህ ሰዎች። ዋና የጠየቁት ውሃ ያስፈልጋል። ትልቁ ግብአት ውሃ ነው። ትልቁ ግብአት ለዚህ ምርት ውሃ ነው። ምናልባት ጥናቱ ላይ ያለውን ነገር ባነበው ደስ ይለኛል። ተመልካቾቻችን፣ ኢንጂነር ታደሰ ይህንን ጥናት ያደረጉት በ1996 ነው። የጥናቱ ርዕስ ከኢትዮጵያ ራብህን ለማጥፋት ብሎም ድህነትን ለመቀነስ የተደረገ ጥናት ይላል እና የውሃ ሀብታችንን በመጠቀም ረሃብን፣ ድህነትን ማጥፋት እንችላለን፣ ይልቁንም ደግሞ ወደ ብልጽግና መሸጋገር እንችላለን የሚል ጠንካራ አቋም የተገለጸበት ጥናት ነው። እንደዚህ ይላል። አንድ የእንግሊዝ ገበሬ ከአንድ ሄክታር 75 ኩንታል ስንዴ ድረስ ያመርታል። የህንድ፣ የቻይና፣ የፓኪስታን፣ የግብፅ ገበሬዎች ደግሞ ከአንድ ሄክታር 50 ኩንታል ድረስ ያመርታሉ። በክልል አንድ ይላል፣ በአሁኑ ትግራይ ክልል ማለት ነው። በክልል 3 በአሁኑ አማራ ክልል ማለት ነው። በደጋው ሀገር የሚገኙ የኢትዮጵያ ገበሬዎች በሄክታር ከ10 እስከ 15 ሲያመርቱ፣ በክልል 4 ማለት በኦሮሚያ ክልል ማለት ነው፣ በአርሲ አካባቢ ያሉ ገበሬዎች ዝናቡ በሰጠ ጊዜ ከ20 እስከ 30 ኩንታል ብቻ ያመርታሉ ብሎ በንጽጽር ተቀምጧል። እና ይሄ አስገራሚ እውነታ ነው። ስለዚህ የኢትዮጵያ ገበሬ የምርታማነት ችግር ከውሃ ማግኘት ጋር ነው የሚያያዘው ማለት ነው። ውሃ ብቻ አይደለም፣ እውቀትም አለ። በክረምት ጊዜ ዝናብ አላቸው፣ ነገር ግን እውቀቱ ስለሌላቸው ይህን ያህል አያመርቱ። እንዳልኩት 85 አያመርቱ፣ 10 15 ኩንታል ነው የሚያመርተው። በሙሉ ጎጃም 10 15 ነው የሚያመርተው። ዝናብ በክረምት አላቸው፣ እውቀቱ ስለሌላቸው ነው። አሁን እውቀት አግኝተናል። ይሄ የተጻፈው 20 30 ዓመት
አምስት አመት ገደማ ነው። ስለዚህ እውቀት ከጨመርክበት ስራህ ላይ እውቀት ከጨመርክበት 85 ትደርሳለህ ነው ያሉት። እነኚህ አምስት ግብርና ምሁራኖች ናቸው በእውነቱ ያገኙት። ማማናቸው መሰለ ዶክተር ታረቀ በርሄ እ ዶክተር ከበበው አሰፋ፣ ዶክተር ጌታቸው በላይ፣ ዶክተር ልክየለሽ ውቅሳ፣ ዶክተር ተስፋዬ ተሰማ እነኚህ ኢትዮጵያ ሲሆኑ ሚስተር ቶሺባ ቢሚባል ደግሞ ሌላ የውጭ ሰው አለ። እነኛ አምስቱ ኤክስፐሪመንት አድርገው ያገኙት 85 ኩንታል 70 ኩንታል ከዛም በላይ ልታመርቱ እውቀት ነው። ይሄ በእውቀት ነው የሰሩት። በእውቀት ሲሰሩት እነሱ ምንድን ነው ያደረጉት? በመስመር ዝሩ አሉ። መጀመሪያ መደብ ላይ አንድ መደብ ላይ ጤፉን እንደ ድሮ ታበቅለዋለህ። 15 ቀን ከቆየ በኋላ ያቺን ጤፍ እግሯን እያንዳንዷን እየነቀልክ በመስመር ዝራው አሉ። የሚፈልገውን ውሃ በሚፈልግበት ሰዓት አጠጣው አሉ። ውሃ አጠጡት፣ በቂ ውሃ በሚፈልግበት ጊዜ። ይሄ ከባድ አባባል ነው። አሁን ያለው ዝናብ በማይፈልግበት ጊዜ ይወርዳል፣ አትክልቱ አይፈልገው። ደግሞ አትክልቱ ሲፈልግ ውሃ ሳምንት ድረስ ይጠፋል። የክረምት ዝናብ እንደዛ ነው ጣጣው። እንግዲህ ይሄንን አስቀድታችሁ በትክክል ውሃ ስጡ፣ በኢሪጌሽን ስሩ አሉ። ቀጥለህ መስመር ስሩ አሉ። ከዛ በኋላ እንዳሁኑ ገበሬ በዝም ብለህ ማዳበሪያ ብቻ ሁለት አይነት ማዳበሪያ ደባልቀ በትን አይደለም፣ መሬቱ መርምራችሁ፣ መሬቱ ተመርምሮ ለሚያንሰው ማዳበሪያ ያችን በሚያንሰው አይነት ስድስት ሰባት አይነቶች አሉ፣ ከነኛ አርገ ስጠው አሉ። በጣም የሚገርም ነው። ውጤቱ እንደዚህ ነው የመጣው። የእውቀት ጥቅም ይህንን ያመጣው ውሃ ሲደመር እውቀት ማለት ነው። ውሃ ዋናው፣ እውቀት ዋናው፣ ቀጥለ ውሃ የምትለው ትችላለህ። ስለዚህ እንደዛ አድርገህ ስሩ ብለው ነው የሰጡት። መመሪያ ሰጥተዋል፣ ሰርተውም አሳይተዋል። እኛ ደግሞ ያንን ተቀብለን መስራት አለብን። ምርት ከፈለግ መስራት አለብን። ከዛ የሚቀጥለው ደግሞ ጤፍ በአሁኑ ጊዜ እንመለስበታለን። ኢንጂነር፣ ክቡራትና ክቡራን ተመልካቾቻችን ውይይታችንን አላቆምንም። ከኢንጂነር ታደሰ ኃይለስላሴ ጋር ነው እየተወያየን ያለ ነው። ካፍታ ረት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።